ውድ አድማጮቻችን እንደምን ቆያችሁልን? እንደምን አላችሁ? ተከታዮች እና አድማጮቻችን እንግዲህ ዛሬ ላይ ይዘላችሁ ካደረነው ሲስተማቲካል ኤንድ ሜታአናላይሲስ ኮርስ ነው፣ ፉል ኮርስ። ስለዚህ ዛሬ ኢንትሮዳክሽን ፓርቱን እናብራራለን። እንግዲህ ይሄ ኮርስ ያው አማሪክ ቨርዥኑ ነው ማለት ነው፣ በእንግሊዝኛም የተዘጋጀለ። ስለዚህ ሲስተማቲካል ኤንድ ሜታአናላይሲስ እናያለን ማለት ነው። ሁለቱ እንግዲህ ሲስተማቲክ ሪቪው እንግዲህ ብሮደር ፓርት ነው። ሜታአናላይሲስ ደግሞ እንግዲህ እንደ አስፈላጊነቱ ከሲስተማቲክ ሪቪው የሚጨመር ነው ማለት ነው። ስለዚህ ሲስተማቲክ ሪቪው ሊኖር ይችላል፣ እንደ አስፈላጊነቱ ቁጥር ያስፈልጋል፣ ወይም አቨሬጅ የምንወስዱ ነምበር አለ፣ ወይስ ኳሊቴቲቭ ነው ወይስ ኳንቲቴቲቭ ጭምር ይጨመራል የሚለውን ግምት ውስጥ ካስገባን በኋላ እንደ አስፈላጊነቱ ሜታአናላይሲስ እንጨምራለን ማለት ነው። ሜታአናላይሲስ አድ ካረግና ሲስተማቲክ ሪሰርቻችን ወይም ጥናትና ምርምራችን ሲስተማቲክ ሪቪው ኤንድ ሜታአናላይሲስ ይሆናል ማለት ነው። ሜታአናላይሲስ ፓርት ፑልዱ ፓርት ከሌለ ግን ሲስተማቲክ ሪቪው ብቻ ይሆናል ማለት ነው። ሌላው እንግዲህ ይሄ ነው። ዚስ ኢዝ አውትላይን ነው ኦብጀክቲቭ። እንግዲህ ኮርስ አውት ነው ነው እንግዲህ ሜታአናላይሲስ ሙሉ ለሙሉ ሲስተማቲክ ሪቪው እና ሜታአናላይሲስ በደንብ አዳፕት ለማድረግ አንደኛ እንግዲህ ዛሬ የምናየው ይሄ ነው። ኢንትሮዳክሽን ሲስተማቲክ ሪቪው እንድ ሜታአናላይሲስ ማየት ያስፈልጋል። ሁለተኛ ስቴፕ 2 ስቴፕስ ኦፍ ወይም ዩኒት 2 ወይም ቻፕተር 2 ስቴፕስ ኦፍ ሲስተማቲክ ሪቪው ኤንድ ሜታአናላይሲስ የምንለው ነው ማለት ነው። ሲስተማቲክ ሪቪው ኤንድ ሜታአናላይሲስ ስቴፕ 2 እንግዲህ በጣም ሰፊ የሚባለው ይሄ ነው። ብዙ ስቴፖችን ይዟል በውስጡ። እንግዲህ ዳታ አብስትራክት ማድረግ፣ ዳታ ኮሌክት ማድረግ፣ እንዲሁም በውስጡ ኳሊቲ አፕሬዛል የስተዲዎችን ኳሊቲ አሰስ ማድረግ እና እነዚህም ሁሉ ብዙ ስቴፖችን በውስጡ ይዟል ማለት ነው። ቻፕተር 2 ቻፕተር 3 እንግዲህ ሊትሬቸር ሰርችንግ ነው። ሊትሬቸር ሰርች እንግዲህ እንዴት ነው ለሜታ አናላይሲስ እንዴት ነው ሰርች ማድረግ የምንችለው የሚለውን ነገር እናያለን ማለት ነው። ሊትሬቸር ሰርችንግ ስንል እንግዲህ ዴታቤዝ ላይ ዴታቤዞች አሉ ማለት ነው። እነዛን እንዴት እንግዲህ በአሁኑ ሰዓት ትልልቅ ጆርናሎች ማለት እነዚህ ሪፒቴብል ጆርናል ወይም ኢንዴክስ የሆኑ ጆርናሎች እንግዲህ አትሊስት 2 ዴታቤዝ መኖር አለበት። እንግዲህ በጣም ትንሹ ነው። እዛ ውጭ ግን ሁሉም ዴታቤዞች ሪፖርት የሚደረግ አለበት የሚለው ነው። አሁን 20ኛው ላይ ይሄ ፐርዚማ 20 ያው ሁሉም ሪፖርት ሁሉም ዴታቤዝ ሰርችንግ ሜቶዶች ሪፖርት መደረግ አለበት ነው። ግን እስካሁን ያለው ምንድን ነው አትሊስት 10 እንኳን ሰርች ብታደረግ ሁለቱ ግን ብሪፍሊ ስቴፖቹ ለፐብሊኬሽን ይቀመጣሉ ማለት ነው። እና እንግዲህ በዋናነት የሚታወቁት አሉ እነ ፐብሜድ፣ ኮክሬን እንግዲህ ፓርት ኦፍ ፐብሜድ ደግሞ ይሄ ሜንዲላይ፣ ጆዋና ብሪንክስ ኢንስቲትዩት እና ሌሎችም እነ ስኮፐስ ሚል ኢምቤዝ ምናምን የሚባሉ ብዙ ዴታቤዞች አሉ። እነዛ እንዴት ሰርች እንደምናደርግ ሲስተማቲካሊ ወይም አድቫንስድ ሰርችንግ እንዴት እንደምናደርግ እናያለን ማለት ነው። ስቴፕ 4 ፐርፎርሚንግ ሜታአናላይሲስ። ይሄ እንግዲህ ይሄ ፕራክቲካል ሴሽን እንግዲህ በደንብ ኮማንዶችን በመጠቀም እንዴት አናላይስ ማድረግ እንደምንችል የምንገልጽበት ነው ማለት ነው። ለምሳሌ ሜታአናላይሲስ እንዴት ፐርፎርም እናደርግ። የመጀመሪያው እንግዲህ ሀው ራንደም ኢፌክት ሞዴል እንዴት መስራት እንችላለን፣ ፊክስድ ኢፌክት ሞዴል እንዴት መስራት እንችላለን የሚለውን፣ ፊክስድ ለመስራት ምን አይነት ስቴፕ መስራት አለብን፣ ራንደም ፌክ ሞዴል ለመስራት ምን አይነት ስቴፕ መስራት አለብን፣ ከዛ በኋላ ደግሞ ፐብሊኬሽን ቢያዝ ቸክ ለማድረግ ምን አይነት ኮማንዶችን መጠቀም አለብን፣ ኤገርስ ነው ወይስ ሌላ አይነት ነው የምንጠቀመው የሚለውን እናያለን። ከዛ በኋላ ደግሞ ቫሪዬሽን ሀው ቱ ሶልቭ ሰብ ግሩፕ አናላይሲስ እንዴት እንደምናደርግ እናያለን። በግሩፕ መካከል ያለውን ሄትሮጂኒቲ ቸክ ለማድረግ ሰብ ግሩፕ አናላይስ እንዴት እንደምናደርግ ኮማንዶችን ጭምር እናያለን። ከዛ እንደገና ኢንፍሉንስ ካለ አንድ ስተዲ ሌሎችን ኢንፍሉንስ የሚያደርጋቸው ከሆነ ደግሞ ሰንሰቲቪቲ አናላይሲስ ወይም ኢንፍሉንስ አናላይስ የምንለውን ኮማንዱን በደንብ እናያለን። ከዛ እንግዲህ ዲፍረንት ታይፕስ ኦፍ እንደገና ይሄ ሄትሮጂኒቲ ቸክ እና ግራፎች አሉ እና
እነዛን በደንብ እናያለን። ግራፊካሊ ሆነ ስታቲስቲካሊ ሄቶጂቲ ቼክ እንደምናደርግና የተለያዩ አናላይሶች ባጭሩ ለሜታናሊሲስ የሚያስፈልጉ ኮማንዶችን በደንብ እናያለን ማለት ነው። ሪቪው ፕሮቶኮል ኢን ሲስተማቲክ ሪቪው ሬጅስትሬሽን ይሄ ደግሞ ምንድነው? አሁን ብዙ ጊዜ ሲስተማቲክ ሪቪው እና ሜታናሊሲስ እና ፕሎስ እና ቢኤምሲ ትልልቅ ጆርናሎች ለማሳተም መጀመሪያ እንደ እንት ለምሳሌ አሁን እንት እንደሚባለው ለምሳሌ አሁን ሪሰርች ፕራይመሪ ሪሰርች ሰርታችሁ ፕሎስ ወይም ሳምቲንግ ስትልቁ ኢቲካል ክሊራንስ ፔፐሩን አስገቡ። አለዛም ደግሞ የኢቲካል ክሊራንሱን ሪፈረንስ ነበር አስገቡ እንደሚባለው። አሁን ላይ እንስቲል ልክ ጆርናሎች ምን እያሉ ነው? ሲስተማቲክ ሪቪው ሪፖርት ስታደርጉ ሬጅስትሬሽን ነምበር ወይም ደግሞ የፕሮስፔሪዮ ሬጅስትሬሽን አይዲ አብረሰ ሚት ካላረክ ወይም ደግሞ ሬጅስትሬሽን አይዲ ከፔፐሩ ላይ ወይም አብስትራክቱ ላይ ካላካተትክ አክሴፕት አይሉት ማለት ነው። ስለዚህ ይሄን እንዴት ሬጅስተርድ እንደምናደርግ እናየዋለን ማለት ነው። ቀድመን ነው ሪሰርቹን ከመሰጠ ገና እንትኑን ርዕሱን ቶፒኩን አይደንቲፋይ ስናደርግ ገና ከዛ በኋላ ፕሮፖዛል ለዚህኛው ለሲስተማቲክ ሪቪው ፕሮቶኮል ይባላል። ፕሮቶኮሉን እንጽፍና እናስመዘግበዋለን። ከዛ በኋላ በዛ ፕሮቶኮል መሰረት እንሰራለን ማለት ነው። እና ፕሮቶኮሉን ከሰራነው በኋላ በዛ ስቴፕ ነው የምንሰራው። ብዙ ጊዜ ቼክ ያደርጉታል ምንድነው ፐብሊኬሽን ላይ ሪቪወሮቹ ምናምን የፕሮቶኮል የተጻፈበትና ይሄ ፔፐሩ የተጻፈበት መንገድ ቶታሊ የተለየ ከሆነ ደስ አይላቸው ወይም ደግሞ ሪጀክት ሊሉ ይችላሉ ማለት ነው። ለምሳሌ ሀው ዳታው እንዴት አብስትራክት እንደምታደርጉ ለምሳሌ አንድ ሪቪወር ብቻ ዳታው ኮሌክት ያደርጋል ብለን ሁለት ካደረገው ወይም ሁለት አድርጎ ነው ብለን አንድ ካደረገው እንደዚህ ፋላሲ ሜቶዶሎጂካል ዲፈረንስ ካለ ደስ አይላቸው ማለት ነው። ሌላው ሪቪው ሪፖርት እንዴት ነው አንድ ሜታናሊሲስ ቢሰራ እንዴት ሪቪው እናደርጋለን፣ አልዛምኛ እንዴት አንድን የተሰራ ነገር ሪቪው እንዴት እንሰራዋለን፣ ማንስክሪፕት እንዴት እናዘጋጃለን፣ ሜታናላይስ ማንስክሪፕት የሚለው እናያለን ማለት ነው። ሌላው ያው እዚህ ጋር ሜታናላይስ ላይ ጠቅሼዋለሁ። ሰባተኛው ፕራክቲካል ሴሽን ነው። ይሄ ምንድነው ስታታ 11 ሊሆን ይችላል፣ ስታታ 16 ልንጠቀም እንችላለን። ስለዚህ በኮማንድ ተጠቅመን እያንዳንዱ አናላይሲስ ቼክ እናደርጋለን፣ ኮማንዶችን እናስቀምጣለን ማለት ነው። ስለዚህ በዚህ በምናስቀምጠው ስቴፕ መሰረት እናንተ ስትሰሩት ሁሉ ነገር አሪፍ ይሆናል ማለት ነው። ስለዚህ እነዚህን ቻፕተሮች እናያለን። ስለዚህ ዛሬ ላይ የምናየው እቺ ኢንትሮዳክሽኑን ብቻ ነው። ግን እነዚህን ለማግኘት ያው እንግዲህ ሰብስክራይብ፣ ኮሜንት፣ ሼር ማድረጉን አትርሱ፣ ቀጣይ ቪዲዮዎቹ እንዲደርሷችሁ። ስለዚህ በዚህ ቻናል እነዚህ ሲስተማቲክ ሪቪው እና ሜታናሊሲስ ኮርሶች እናያለን ማለት ነው። ማቴሪያልስ ዩ ሹድ ፉልፊል እንግዲህ ምናልባት ከሌላችሁ ይሄን ትሬኒንግ ወይም ደግሞ ይሄን ቪዲዮ ስታዩ ቢያንስ ቀጥታ አፕላይ ለማድረግና የምንሰራቸው ፕራክቲካል ሴሽኖችን ተግባር ለማዋል ኢንድኖት ቢኖራችሁ። ኢንድኖት እንግዲህ የሚጠቅመው ለምንድን ነው? ከፐብሜድ ምናምን ሰርች አድርገን ሪፈረንሶችን ወደ ሪፈረንስ ለማምጣት ይጠቅመናል። ሌላው ኤግዜል ስፔስስ፣ ይሄ ደግሞ በተለይ ኤግዜል በጣም እንጠቀምበታለን ለዳታ አብስትራክሽን። ዳታውን እንዴት አብስትራክት እናደርጋለን እና ሚኒ የሆነ ሰብስ ዲስክሪፕቲቭ አናላይሲስ እንሰራበታለን። ለምሳሌ መደመር፣ ኮሎመን ያሉትን ወደታች መደመር፣ እንደዚህ አይነት ነገር። አንዳንድ ግራፊካል ለምሳሌ አሁን ይሄ ላይክ ታይም ትሬንድ አናላይሲስ በኤግዜል ተጠቅመን እንሰራው እና ይሄ ለምሳሌ ይጠቅማል። ሌላው ስታታ አንስቴልድ ዊዝ ሜታናሊሲስ፣ ስታታ አንስቴልድ አድርጋችሁ መምጣት ነው። ኮማንዱን እኛ ሸር እናደርጋችኋለን። ኮመን ሜታናላይሲስ ስታታ ያው ይሄን ችግር የለውም። ሌላው ያው በተለይ ሰርችንግ ላይ ስናይ ያው ኢንተርኔት ቢኖር ነው እሱ ችግር የለውም። ምክንያቱም ያው ፊት ለፊት ላይ ሲሆን ነው እንጂ በማንኛውም ሰዓት ስቴፑን ካያችሁ በኋላ ኢንተርኔት ካለበት ቦታ ሄዳችሁ ፐብሜድ ላይ ቼክ ማድረግ ትችላላችሁ ማለት ነው። ፊት ለፊት ግን እያያችሁ ቼክ ለማድረግ ኢንተርኔት መጠቀም ያስፈልጋል ማለት ነው። ሌላው እንግዲህ ኢንትሮዳክሽን ሲስተማቲክ ሪቪው ሜታናሊሲስ ቻፕተር 1 ጀመርን። እንግዲህ ዋት ኢዝ ሲስተማቲክ ሪቪው የሚለውን እናያለን። እንግዲህ ሲስተማቲክ ሪቪው ኢዝ አን አቴምፕት ቱ ኮሌክት ኦል ኢምፐሪካል ኤቪደንስ ፕሪ ስፔሲፋይድ ኤሊጂቢሊቲ ክራይቴሪያ ቱ አንሰር ስፔሲፊክ ሪሰርች ኩዌስቸን ነው። እንግዲህ ሲስተማቲክ ሪቪው የተሻለ የሚባለው ኢምፐሪካል ኤቪደንስን ከመሰብሰብ አንጻር የተሻለ ዳታ ወይም የተሻለ ጉድ ኤቪደንስ ይሰጣል ተብሎ የሚታሰበው ነው። የመጨረሻ ሃይራርኪ ነው ማለት ነው። ስለዚህ ፕሪስፔሲፋይድ ኤሊጂቢሊቲ ክራይቴሪያ ነው እንግዲህ አንድን ሪሰርች ኩዌስቸን ለመመለስ
ፕሪስፔሲፋይድ ኤሊጂቢሊቲ ክራይቴሪያ እንጠቀማለን። ለምሳሌ አሁን እንዳልኳችሁ ቅድም ፕሮቶኮሉን ገና ስናዘጋጀው ኤሊጂቢሊቲ ክራይቴሪያችን ኢንክሉዥን እና ኤክስክሉዥን ክራይቴሪያዎችን ቀድመን እናስቀምጥ ማለት ነውና ቅድም እንደተናገርኩት ለምሳሌ አሁን ከ45 አመቶች በላይ ያሉ ሰዎችን አላካተም ብላችሁ እንትን ላይ ጽፋችሁ ፕሮቶኮል ላይ ጽፋችሁ ግን በኋላ ላይ ግን ሙሉ ያሉን ሰዎች ሙሉ ኤጅን አካታችሁ ብትሰሩት በቃ እምነት ኤቪደንሱ እምነት አይኖራቸውም በሪቪውዎች እይታ ማለት ምክንያቱም ቤዝድ ኦን ፕሮቶኮል ፕሪስፔሲፋይድ በሆነ ነገር አለም ሰራው ስለዚህ ምንድነው ቀድመን እነዚህ አካላት እናስወግዳለን እነዚህ አካላትን ኢንክሉድ እናደርጋለን ብለን ቀድመን ነው ገና ሪሰርቹ ከመሰረቱ በፊት እናስቀምጠው ለዛ ነው ፕሪስፔሲፋይድ ኤሊጂቢሊቲ ክራይቴሪያ የሚለው it uses explicit systematic methods that are selected with view to minimizing bias ስለዚህ ግልጽና systematic method ይጠቀማል ማለት ነው to in order to minimize bias ነው እንግዲህ ሌሎች አሁን ለምሳሌ systematic review ከtraditional review ወይም narrative review ጋር ስናወራደው narrative review ምንድነው bias subjective to bias ነው narrative review ይሄኛው ግን free from bias ነው ማለት ነው ምክንያቱም የምንጠቀም systematic method pre-eligibility pre-specified eligibility criteria protocolችን registration searching methodችን በሙሉ bias minimize ለማድረግ ነው ማለት ነው bias መቀነሱ ከዛ ከtraditionalው እንትን ይለናል ለት ያደርገዋል ማለት ነው ሌላው real provide reliable findings from which conclusions can be drawn decisions can be made ነው እንግዲህ በጣም ሪሊያብል አስተማማኝ የሆነ ውጤት ይሰጣናል ማለት ነው እንግዲህ ኮንክሉዥኖቹ ዲሲሽን ውሳኔ ነው በዛ በሲስተማቲክ ሪቪው ተነስተው ውሳኔዎች ይወሰናሉ ውሳኔ ኮንክሉዥን ማለት ኮንክሉድ ማለት እንችላለን ማለት ነው ትልቅ ኤቪደንስ ስለሆነ በሄራርኪ ደረጃ እንኳን ስናይ መጀመሪያ እንግዲህ ኬዝ ሪፖርት ኬዝ ሲሪስ እያለ ኢኮሎጂካል ክሮስ ሴክሽናል እያለ ኬዝ ኮንትሮል ሪስፔክቲቭ ሪትሮስፔክቲቭ ኮሆርት ፕሮስፔክቲቭ ኮሆርት ዛ experimental study ነው መጨረሻ ላይ ያለው systematic review ነው ማለት ነው more evidence ያለው ማለት ነው ስለዚህ evidence based practice ስንል evidence based practice requires decisions about health care are based on the best available current valid relevant evidence እንግዲህ አሁን ላይ ለሜዲሲን ምክንያት ላይ የፊልዶች ላይ እየተገበረ ያለው ነገር እንደሆነ evidence based practice ነው በዚህ ግዴ እንግዲህ evidence based ማለት እንግዲህ decision ይፈልጋል በጤና ተቋማት ላይ የም ዲሲሽን ቢ ቤስት አቬይላብል ካረንት ቫሊድ ሪሌቫንት ኤቪደንስ ተመርኩዘን ወስነው ውሳኔ ነው እንግዲህ ኤቪደንስ ቤዝድ ፕራክቲስ ምንለው ዚስ ዲሲሽን ሹድ ቢ ሜድ ባይ ዶስ ሪሲቪንግ ኬር ኢንፎርምድ ባይ ታክቲክ ኤንድ ኤክስፕሊሲት ኖሌጅ ኦፍ ዶስ ፕሮቫይዲንግ ኬር ዊዝን ዘ ኮንቴክስት ኦፍ ቫይላብል ሪሶርሰስ ኮምባይኒንግ ክሊኒካል ኤክስፐርታ ኤክስፒሪንስ ኤንድ ኤክስፐርታይዝ ዊዝ ዘ ቤስት አቬይላብል ኖሌጅ ፍሮም ሪሰርች ቱጌዘር ዊዝ ዘ ፔሸንት ቫልዩ እንግዲህ ምንድነው የኤቪደንስ ቤዝድ ፕራክቲስ ምን ነው እንግዲህ የፔሸንት ቫልዩ ፕሪፈረንስን ግምት ውስጥ እናስገባለን ከዛ ቤስ ሪሰርች ኤቪደንሶችን እንፈልጋለን ከዛ የኛ ራሳችን ኤክስፒሪንስ አለ የዚህ የሶስቱ ጭምቅ ሐሳብ ነው እንግዲህ ኤቪደንስ ቤዝድ ፕራክቲስ ምን ነው ማለት ነው ስለዚህ አንድ ሲኒየር የሆነ ለምሳሌ ሐኪም የራሱ በዚህ በላይፍ ስኪል ወይ ኤክስፒሪንስ ያገኛቸው ነገሮች አሉ በዛ ላይ ደግሞ ኤክስፐርታይዝ ሰብ ላይ ያደርግ ይችላል ብዙ ትሬኒንጎችን ወስዶ ሊሆን ይችላል ብዙ ተሞክሮችን ስራ ሲሰራ ያወሰዳቸው አሉ እነዛ ኤክስፐርታይዝ አሉ የፔሸንቶችን ግምት ያስገባል የሰም የፔሸንቶችን ፕሪፈረንስ ግምት ያስገባል ሌላው ቤስት ሪሰርች ካረንት ኤንድ ቤስት ሪሰርች ኤቪደንስ አሁን ላይ ዓለም ላይ ምን አይነት ኤቪደንስ አለ በዚህ ኬዝ ላይ የሚለው ግምት ውስጥ አስገብቶ ይሰራል ማለት ነው እንዴ ኤቪደንስ ቤዝድ ሪሰርች ስለዚህ እንግዲህ ሲስተማቲክ ሪቪው መስራት ስንፈልግ እንግዲህ የተወሰነ ታይም ይፈጃል ማለት ነው እንግዲህ ዳታ ኮሌክት እናደርግ እናምን እንደገና አናላይስ እናደርግም ታይም ይፈጃል ግን ኢቭን እንኳን እንደው ያው መሆን ስላለበት እንጂ ከፕራይም ዳታ ኮሌክሽን ፕራይመሪው ነው እንደው የሚያስቸግር ይመስላል ከመንቀሳቀስና ወጭ ከማውጣት አንፃር ያው ፕራይመሪው የሚከብድ ይመስላል ምክንያቱም ገንዘብ ታወጣላችሁ ለዳታ ኮሌክተር እናምን ከቦታ ቦታ መንቀሳቀሳለሁ እናም ይሄ ቦታ ላይ ቁጭ ብሎ መስራት ነው ኤኒዌይ ትንሽ ተወሰነ ታይም ወስደው ሌላው ቲም ሳይንስ ዋናው ባህሪው ይሄ ነው ቲም ሳይንስ ቱ ሪዲስ ቢያስ ቲም ሳይንስ ምን እንደሆነ በቃ በግሩፕ የሚሰራ መልቲ ዲሲፕሊነሪ ያለበትና አብዛኛው ጊዜ አምስት ምናምን ነው የሚሰራው እንት ቤተ አናላይስ ለአምስት ምናምን ነው የሚሰራው ግን
እንደ ሚኒመም ክራይቴሪያ የሚቀመጠው ሁለት እና ከሁለት በላይ ነው። በቃ እንትኑ ሜታን ላይ ስለመሰረት በቃ ሁለት በቃ ከሁለት በላይ እንዲሆን ነው የሚፈለገው መስሊ ማለት ነው ቲም ሳይንስ። ስለዚህ አንዱ ለሁለቱንን ኳሊቲውን ሪቪው እናደርግ እንችላለን፣ ለሶስቱን ዳታው ልንለቀም እንችላለን። ከዛ የሶስቱን ሰዎች ሀሳብ የሶስቱን ሰዎች ዳታ ወደ አንድ አቨሬጅ ካሊ አድርጎ የተሻለ ውሳኔ እንወስናለን ማለት ነው። ሌላው መልቲዲሲፕሊናሪ ለምሳሌ ፔዲያትሪክስ ጋር የተያያዘ ኬስ ከሆነ ከፐብሊክ ሄልዝ ኢፒዲሞሎጂስት ምናምን ከስታቲሽያን ምናምን አንድ ሰው ቢኖር ከፔዲያትሪክስ አንድ ሰው ቢኖር እና እንደዚህ መልቲዲሲፕሊናሪ መሆን አለበት ማለት ነው። የፊልድ ሙያ ነክ የሆነ ፔዲያትሪሽን ያየዋል ወይም ደግሞ ፔዲያትሪክ ነርስ የሆነ ያየዋል። ፐብሊክ ሄልዝ ነገሮች ማለ ስታስቲካል የሆኑ ነገሩ ያየዋል። እና ቲም ሳይንስ የተባለው ለዛ አንደኛ መልቲፕል ኒውሎጂን ኢንቱ ሀንድ ኢንቱ ዋን አይዲያ ለማምጣት ነው አንደኛ። ሁለተኛ ፔፐሩም ጥሩ ነገር ይወጣዋል ማለት ባዮሎጂክ ባይብሎግራፊክ ሶፍትዌር መጠቀም ያስፈልጋል። ኢንጂኖት ማለት ነው። ስለዚህ ኢንጂኖት ይኖረናል ማለት ነው። ስለዚህ ምንድን ነው የምናደርገው ፐብሜድ ላይ አድቫንስ ሰርች ካደረግነ በኋላ ያገኘናቸው ለምሳሌ 4000 ወይም 1000 ፔፐሮች ብናገኝ እነዛን ወደ ኢንጂኖታችን ዳውንሎድ እናደርጋቸዋለን። ማንፈልገውን ድሌት እናደርጋለን፣ ምንፈልገውን ሰርች እናደርገውና ዳውንሎድ እናደርጋለን ማለት ነው። ሌላው ስታስቲካል ሶፍትዌር ነው ማለት ነው። እንግዲህ ኮማንዶችን ከምንጠቀም ከሆነ ማንኛውም ስታታ አሁን ካረንት ያለው 16 ስታታ ሶፍትዌር 16 መጠቀም ይችላል። ግን አንዳንድ እንደዚሁ እንዲሁ ማኑዋል የምንሰራስበን ከሆነ ደግሞ 11 ስታቲካል ሶፍትዌር 11 ወይም ደግሞ ስታት 11 መጠቀም ይችላለን ማለት ነው። በተለይ አንዳንድ ፕሪቫለንስ ምናምን ለመስራት በ16 ዳውንሎድ ካላደረግ ነው ቀጥታ ስታታው ላይ ላይሰራ ይችላል። ስለዚህ 11 መጠቀም አለብን ማለት ነው። ስለዚህ እኛ ስለምናወርደው ማንኛውም 15 16 14 ቢሆን ችግር የለው። ስለዚህ እነዚህ ያስፈልጋሉ። እንግዲህ ሜታን ላይስ ምንድን ነው ካልነ እንግዲህ ሜታናላይሲስ ስታቲስቲካል ኮምቢኔሽን ኦፍ ቱ ኦር ሞር ዛን ቱ ስታዲስ ቱ ፕሮዲዩስ ሲንግል ኤስቲሜት ኦፍ ኢፌክት ኦፍ ኤክስፖዠር ኢዝ ኮልድ ሜታናላይሲስ እንለዋለን ማለት ነው። እንግዲህ ሜታናላይሲስ የምንለው ሁለትና እንግዲህ ከሌለ ሁለትም ሊቻል ይችላል ማለት ነው። ሁለትና ከሁለት በላይ ያሉ ስታዲዎችን ወደ አንድ ሲንግል ኤስቲሜት የማምጣት ሂደት ነው ሜታናላይሲስ የምንለው ማለት ነው። ስለዚህ ለምሳሌ የሆነ ሳይዝ ቢኖር የሆነ ሜዥርመንት ሳይዝ ስለዚህ 10 ሴንቲሜትር 20 ሴንቲሜትር እና 40 ሴንቲሜትር ቢመጣ 70 70 ሲካፈል ለ3 እንደማለት ነው። የሆነ ሲንግል ኤስቲሜት ማምጣት ማለት ነው። ስለዚህ የተለያየ ለምሳሌ ወደ ሚኑ አካባቢ ሲመጣ የተለያየ ፋይንዲንግ ሊሆን ይችላል። ያን አቨሬጅ ሚን መፈለግ ሊሆን ይችላል። ሜታን ላይስ የምንለው ወደ ኦዲስ ሬሾ ወይም አሶሴሽን የሚመጣ ሲሆን አንዱ there is association between this and this ሊል ይችላል። አንዱ ደግሞ there is no association between ሊል ይችላል። ከዚህ ሲንግል ስታዲዎች ስለዚህ ይሄን የብዙ ስታዲዎችን አይዲያ ወደ አንድ አድርጎ የትኛው ይበልጣል? association አለ የሚሉት ነው የሚበልጥ ወይስ ስለዚህ የብዙ ስታዲዎችን ፑል አድርገን ወደ አንድ አመት ሲንግል ስታዲ አመት ስለዚህ association አለ ወይስ የለም ማለት እንችላለን ማለት ነው። ስለዚህ more strong idea አመጣ ማለት እና የስታዲ አይነት ብዙ ጊዜ ስታዲ ከሌለ ሁለትም ሶስትም ሊሆን ይችላል ማለት ነው። ካለ ግን ብዙም ሊሆን ይችላል ማለት ነው። እና ዋናው አላማው ግን ሜታናላይሲስ ስታቲስቲካል ኮምቢኔሽን ነው፣ ነምበር ነው ኮምባይንድ የምናደርገው ኳሊቴቲቭ አይደለም ማለት ነው። አወይ ቱ ካልኩሌት አን አቨሬጅ ቅድም እንዳልነው አቨሬጅ የመውሰድ ሂደት ነው የሚሆነው ማለት ነው። ኤስቲሜት አን አቨሬጅ ኦር ኮመን ኢፌክት ነው የሚሆነው። ስለዚህ አን ኦፕሽናል ፓርት ኦፍ ሲስተማቲክ ሪቪው የተባለበት ሪዝን ምንድን ነው? የሆነ አሁን ለምሳሌ ሜታ ሲስተማቲክ ሪቪው እንደ ሜታ አናላይሲስ ተብሎ የተሰሩ ሪሰርቾችን ብታዩ በጣም ሰፊው ፓርት የያዘው ማን ነው? ኳሊቴቲቭ ነው ሚኒንግ እንትኑ ሲስተማቲክ ሪቪው ነው ማለት ነው። ስለዚህ አሁን ይሄ ሰው ይሄን የሆነ ሪሰርች ኳሊቴቲቭ ነገር ከሆነ ሪቪው ማድረግ የፈለገው ሲስተማቲካሊ ሪቪው ያደርጋል። ከዛ መጨረሻ ላይ ግን ፑልድ የሚሆን ነምበር ከሌለና ፑልድ ማድረግ ከሌለ ሲስተም ሜታን ላይ እሱን ሊተው ይችላል። ኦንሊ ሲስተማቲክ ሪቪው ብሎ ሪፖርት ሊያደርግ ይችላል። ስለዚህ ኦፕሽናል የተባለው ሲስተማቲክ ሪቪው ላይ ሜታን ላይ አድ ልናደርግ እንችላለን፣
ልንተው እንችላለን ማለት ነው። ግን ፑል የሚደረግ ካለ ግን ሜታን ላይሲስ አኑ እንትን ነው ማለት ነው፣ እንደ ቶሪን የሚሆነው ማለት ነው። ስለዚህ ሜታን ላይሲስ እንግዲህ ሶስት ነገሮችን ስናወዳድር ትራዲሽናል ሪቪው አለ ወይም ደግሞ ናሬቲቭ ሪቪው እንላለን፣ ሲስተማቲክ ሪቪው አለ፣ ሜታን ላይሲስ አለ። ሶስቶችን ስናወዳድር እንግዲህ ከኦተር ወይም ከሪቪወር አንጻር ስናይ ትራዲሽናል ሪቪው እንግዲህ ኢንዲቪዥዋል ነው ሪቪው የሚደረገው። ሲስተማቲክ ሪቪው ቲም ነው፣ ሜታን ላይሲስ ቲም ነው። ሁለቱም ቲም ሳይንስ ናቸው፣ በቲም ነው የሚሰሩት ማለት ነው የሚሰሩት። ሌላው ሰርች ስትራቴጂ ነው። ሰርች ስትራቴጂ ኢዝ አን ኢንዲቪዥዋል ነው፣ በሰብጀክቲቭ ነው ማለት ነው። ይህንን ፈልግ ያለው እዚህ ውጭ አላገኘውም ሊል ይችላል። ስለዚህ ሰርች ስትራቴጂው ኢንዲቪዥዋል ነው ማለት ነው፣ ኢንዲቪዥዋል ቤዝድ ነው። ሲስተማቲክ ሪቪው እና ሜታን ላይሲስ ሲሆን ግን ቤዝድ ኦን ፕሮቶኮል ነው ማለት ነው። ቅድም እንዳተነግ ፕሮቶኮል ማለት ፕሮፖዛል ማለት ነው፣ ለሪሰርች ፕሮፖዛል እንደሚሆን እና ቤዝድ ኦን ፕሮቶኮል ማለት ታስቀምጣላችሁ። ለምሳሌ አሁን እንትን ላይ ፕሮቶኮል ስታዘጋጁ ሰርች ማደርገው ፐብሜድ ላይ ነው፣ ስኮፐስ ላይ ነው፣ እዚህ ላይ ነው፣ እዚህ ላይ ነው ላችሁ አራት ዳታቤዝ ወይም አምስት ዳታቤዝ ብታስቀምጡ አምስቱ ዳታቤዝ ቀድሞ ኦልሬዲ ፕሮቶኮል ላይ ተቀምጧል። እንዴት ሰርች እንደምታደርጉ ራሱ ኤንድ እና ኦርን ተጠቅሜ ነው ምናምን ብላችሁ ሰርችንግ እንትኖችን በመጠቀም እንደምታስቀምጡ ቀድሞ ፕሮቶኮል ላይ የተቀመጠ ነው። ስለዚህ ቢያዝድ አይኖረውም ማለት ነው። ስለዚህ ቢያዝድ አይኖረውም ማለት ነው። ሌላው ሰመሪ ነው። ሰመሪ እንግዲህ ኦተርስ ቪው ነው የሚሆነው፣ ቤዝድ ኦን ኦተር ነው ሰመራይዝድ የሚደረገው። ሲስተማቲክ ሪቪው ኳሊቴቲቭሊ ነው ማለት ነው፣ ኳሊቴቲቭሊ ነው። ሜታን ላይስ ከሆነ ግን ሰመሪ ኦፍ ስታስቲካል እንግዲህ ይሄኛው ኦተርስ ሰብጀክቲቭ ጀጅመንት ነው እንግዲህ በራስ እንትን ይሄኛው ይበልጣል ይሄኛው የተሻለ ነው ሊል ይችላል። በእንትን ትራዲሽናል ሪቪው ይሄኛው ሲስተማቲክ ሪቪው ኳሊቴቲቭሊ ነው እንትን ነው ኦብጀክቲቭ ነው ግን ኳሊቴቲቭሊ ነው። ቁጥር ምናምን ሳይ አይደለም እንደምንለው ያን አይዲያውን ሰመራይዝ ማድረግ ነው። ይሄኛው ሜታን ላይሲስ ደግሞ ሰመሪ ስታስቲካል ቴክኒክ ነው። መደመር፣ ማካፈል፣ አቨሬጅ መውሰድ፣ ፑልድ ማድረግ እንደማለት ነው። አቨሬጅ መውሰድ ሊሆን ይችላል፣ የሚኑን አቨሬጅ መውሰድ ሊሆን ይችላል፣ ሚዲያን አቨሬጅ ወይም ደግሞ ወደ አሶሲሽን ስትመጡ ደግሞ የኦዲስ ሬሾ ሪሌቲቭ ሪስክ አቨሬጅ መውሰድ ነው። እና ስታስቲካል ቴክኒክ አለው ማለት ነው። ስለዚህ ይሄ ነው ሶስቱ ያለው ዲፍረንስ። ሞር ኦፍ ትራዲሽናል ሰብጀክቲቭ ቪው ነው፣ ቢያዝ ይኖረዋል። ሌሎቹ ቢያዝ ፍሪ ናቸው ማለት ነው፣ ወይም ሚኒማይዝድ የሆነ ቢያዝ አላቸው ማለት ነው። ስለዚህ ናሬቲቭ ሪቪው ወይም ትራዲሽናል ሪቪው ለምንጠራው ኬ ካራክተሪስቲክሱ ምንድ ነው? ዩዥዋሊ ሪትን ባይ ኤክስፐርት ኢን ደ ፊልድ ነው። ብዙ ጊዜ በቃ የሆነ በፊልዱ ለምሳሌ ፔዳቲክስ ፊልድ ያለ ሰው ምን የሆነ ቦታ ላይ አስፈላጊ ሆኖ ሲያየው በራሱ ጊዜ ሪቪው የሚያደርገው ሊሆን ይችላል። ኤክስፐርት ኢን ዘ ፊልድ ዩዝስ ኢንፎርማል አንሲስተማቲክ ኤንድ ሰብጀክቲቭ ሜተድ ነው። ስለዚህ ብዙ ጊዜ ሰብጀክቲቭሊ ነው የምናደርገው፣ ወደ እኛ ኢንክላይንድ፣ በእኛ ሀሳብ፣ በእኛ አይዲያ እና እኛ እንደገባን ኮንክሉድ ልናደርግ እንችላለን ማለት ነው። እና ሲስተማቲክም አይደለም። ሰርችንግ ሜቶድ ሊሆን ይችላል፣ ዳታ ኮሌክሽን ሜቶድ ሊሆን ይችላል፣ ሪሰርች እንትን ኳሊቲ የፔፐሮች ኳሊቲ ኢቫሉዌሽን ሊሆን ይችላል። አንሲስተማቲክ ነው፣ ኢንዲቪዥዋል ቤዝድ ነው፣ ሰብጀክቲቭ ነው ማለት ነው። እና ቢያዝ ይኖረዋል ማለት ነው። ስለዚህ ሰርችንግ ኳሊቲ ኤንድ ሲንተሲስ ኖት ዲስክራይብድ እና ቀድሞ ፕሮቶኮል የለውም። ስለዚህ ቀድሞ ላይገለጽ ይችላል። ሰርችንግ ኳሊቲ ማለት እንዴት ሰርች አድርገን ፔፐር እንደምናገኝ ላይገለጽ ይችላል። ሰንትሳይዝ እንዴት ፔፐሩን እንትን እንደምናደርገው ሰመራይዝ እንደምናደርገው ቀድሞ የተቀመጠ ነገር አይኖርም ማለት ነው። ሀሳቡን ሊቀይር ይችላል። የሆነ መሀል ላይ የሆነ ዳታቤዝ ምሳሌ ስኮፐስ ምናምን ብሎ ጽፎ ግን መጨረሻ ላይ እሱ ያን ሰርች ማድረግ እንደማይችላወ ሊቀይር ይችላል ማለት ነው። እንደ ሜታን ላይስ ግን አይቻልም። ስለዚህ ዩዥዋሊ ናሬቲቭ ሰመሪስ ኦፍ ኤቪደንስ ነው ማለት ነው። ዲስአድቫንቴጁ ፕሪኮንሲቭድ ቢያዝ ነው። ማይ ኦቨርስቲሜት ቫሊ ኦፍ ሳም ስተዲስ የሆነ ቫሊዎችን ኦቨርስቲሜት ሊያደርግ ይችላል፣ አንደርስቲሜት ሊያደርግ ይችላል። ዞሮ ዞሮ ቢያዝ ይኖረዋል ማለት ነው። ምን ናሬቲቭ ሪቪው እና ሲስተማቲክ ሪቪው ስንል ግን ድራይቪንግ ባይ ኤቪደንስ ቤዝድ ሜዲሲን ሙቭመንት ኤንድ ኮክሬን ኮላቦሬሽን ነው የተመሰረተው ማለት ነው፣ እንዲጀመር የተደረገው። ስለዚህ ኮክሬን እንግዲህ ይሄ የሰው ለመጀመሪያ ጊዜ ሜዲካል ዶክተር ነው ለመጀመሪያ ጊዜ ሲስተማቲክ ሪቪው ቤስት ኤቪደንስ ያመጣል ተብሎ የተጀመረ ነው ማለት ነው። እና በጣም ወሳኝ የሆነ
ኤቪደንስ ጀነሬት የሚያደርግ ስተዲ ነው። ስለዚህ አንደኛ ቢያዝን ሪዲዩስ ያደርጋል፣ ሌላው ሪፕሊኬብል ነው። ሪፕሊኬብል ማለት ምንድን ነው? ለምሳሌ የሆነ ሜታ አናላይስ ተሰራ ፐብሊሽድ ሆነ፣ የሆነ ሰው ስቴፖች ለምሳሌ አናላይዝ ለማድረግ የተቀመጡ ስቴፖች አሉ፣ ሰርች ለማድረግ የተቀመጡ ስቴፖች አሉ። የሆነ ለእያንዳንዱ የተቀመጡ ፕሮሲጀሮችን አሜሪካ ላይ የተሰራ ሪሰርችን ሌላ አፍሪካ ውስጥ ያለ ሰው ስቴፖችን ቢደግማቸው ሰው ያመጣውን ፋይንዲንግ ይሄ ሰው ማግኘት ይችላል ነው። ሪፕሊኬብል ማለት ያ ነው። ስለዚህ ለምሳሌ እኔ ፐብሜድ ሰርች አድርጌ አት ዘ ኤንድ ይሄን አልፌ ይሄን ሪሙቭ አድርጌ ይሄ ዲፕሊኬት ነው ይሄ እንትን ነው ብለን መጨረሻ ላይ ግን 20 ስተዲ አገኘሁ ብሎ 20ዎችን ፑልድ ቢያደርግ ወይም 20ዎችን አቨሬጅ ቢወስድ ያ ሰው እሱ ሰርች ባደረገበት ፔሪድ ዲሚት አድርጎ ፐብሜድ ላይ ሰርች አድርጎ ሲያመጣው 20 መምጣት አለበት፣ እሱ ሰርች እስካደረገበት ታይም ታይቶ ማለት ነው። ስለዚህ ያ ነው ሪፕሊኬብል ማለት። ማንም ሰው ሜተዱን ቢጠቀም ሲሚላር የሆነ ፋይንዲንግ ማግኘት ይችላል ወይ ነው ሪፕሊኬብል ማለት። ይሄ በሲስተማቲክ ሪቪው አለ ማለት፣ ምክንያቱም ሰብጀክቲቭ ስላልሆነ ሪፕሊኬብል ነው። ሪዞልቭስ ኮንትሮቨርሲ ቢትዊን ኮንፍሊክቲንግ ፋይንዲንግስ። ዋናው ነገር ይሄ ጥሩ ስራው ሪዞልቭስ ኮንትሮቨርሲ ቢትዊን ኮንፍሊክቲንግ ፋይንዲንግስ ነው ማለት ነው። እና ይሄ ትልቅ እንትን ነው ማለት ነው። ለምሳሌ አንድ ሪሰርች አለ እዚህ ጋር እንትን አንቴሪየር ፎንታኔል ላይ እየተሰራ ነው። ያ ሪሰርቻው ምንድን ነው? ከተሰሩት ወደ 20 ምናምን በላይ ሪሰርቾች ወደ 13 14 የሚሆኑ ሪሰርቾች የወንድ አንቴሪየር ፎንታኔል ኢዝ ግሬተር ዛን የሴት አንቴሪየር ፎንታኔል ነው ይላሉ። ሌሎቹ ደግሞ ወደ አሁንም ከ9 ማንሱ ደግሞ እንትን ወይ እኩል ነው ወይም ደግሞ ሲግኒፊካንት አይደለም፣ ዲፈረንሱ ሲግኒፊካንት አይደለም እኩል ነው የሚሉ አሉ። አለዛም ደግሞ የሴት ይበልጣል የሚሉ አሉ ማለት ነው። ስለዚህ ምንድን ነው ይሄ ኮንትሮቨርሲ ነው ማለት። አሁን ይሄ ሰው ዝም ኢንዲቪዥዋሎችን በማየት የወንድ ነው የሴት ነው ማለት አይችልም። ይሄኛው ፔፐር ሰው ይበልጣል ይላል፣ ያኛው አይ እኩል ናቸው ሲግኒፊካንት ዲፈረንስ የለውም ሊል ይችላል፣ ያኛው ደግሞ የሴት ነው የሚበልጥ ይላል ማለት ነው። እና ፑልድ ሲደረግ ግን የማን እንደሚበልጥ መጨረሻ ላይ ይፋ ወጣ ማለት ነው። የወንድ ነው የሴት ነው የሚበልጥ እና ኮንትራክቲንግ የሆኑ ነገሮችን ወደ አንድ ያመጣል ማለት ነው። ማለት የሚጣረሱ ነገሮች ለምሳሌ አሶሲሽን ላይ አንዱ በሃይፐርቴንሽን ና በሆነ ስሞኪንግ ሲጋሬት አሶሲሽን አለው ይላል፣ አንዱ የለውም ይላል። እና የትኛው ነው አቨሬጁ ተወስዶ ወዴት እንደሚያጋድል ያሳያል ማለት። ሌላው ፕሮቫይድስ ሪላያብል ቤዝስ ፎር ዲሲሽን ሜኪንግ ነው፣ ዘ ቤስት ኤቪደንስ ጀነሬት ያደርጋል ነው። እንግዲህ ኬ ካራክተሪስቲክስ ኦፍ ሲስተማቲክ ሪቪው ክሊርሊ ስቴትድ ታይትል ኤንድ ኦብጀክቲቭ አለው ማለት ነው። ለምሳሌ ክሊርሊ ስቴትድ ታይትል አለው ማለት ነው። ሁለተኛው ኦብጀክቲቭ አለው ማለት ነው። ለምሳሌ ዘ ፕሪቪለንስ ኤንድ አሶሽየትድ ፋክተርስ ኦፍ ኮንጀኒታል አኖርማሊ ካልነ ፕሪቫላንሱ አንድ ኦብጀክቲቭ ነው፣ አሶሲሽኑ አንድ ኦብጀክቲቭ ነው ማለት ነው። ስለዚህ ሁለት ኦብጀክቲቭ አለ፣ ክሊርሊ ስቴትድ ኦብጀክቲቭ አለው። ኮምፕሬሄንሲቭ ስትራቴጂ ቱ ሰርች ፎር ሪሊቨንት ስተዲስ አንፐብሊሽድ ኤንድ ፐብሊሽድ። ስለዚህ ሪሊቨንት በጣም ሪሊቨንት የሆኑ ስተዲዎችን ኮምፕሬሄንሲቭ ስትራቴጂ ወይም ደግሞ አድቫንስድ ስትራቴጂ ይደረግበታል ማለት ነው። ቦዝ ፎር አንፐብሊሽድ ኤንድ ፐብሊሽድ ነው ማንኛውም። ስለዚህ የታተመ የሚሆን ያልታተመ ማንኛውም ወደ ፔፐሩ ይወርዳል፣ ይታያል። ፋይናሊ ግን ኳሊቲ እናያለን። ኳሊቲውን እናይና ቤዝድ ኦን ኳሊቲ ፐብሊሽድ ሊሆን ይችላል አንፐብሊሽድ። ኳሊቲው ሎው ለምሳሌ ከ50% በታች ከሆነ ስቲሜቱ ላይ ላናካተው እንችላለን ማለት ነው። ስለዚህ ኳሊቲው ልናይ እንችላለን፣ ግን መጨረሻ ላይ ግን የማንኛውም ሪሰርች ጋር ፐብሊሽድም አንፐብሊሽድም ነው የምናደርግ ማለት። ይህም ቢያዝ ፐብሊኬሽን ቢያዝ ይቀንሳል ማለት ነው። አንዳንዴ ብዙ ጊዜ ምንድን ነው የታተሙት እንደ ጥሩ ነገር እናያለን፣ አንፐብሊሽድ የሆኑትን ደግሞ አያስፈልጉም ብለን እንተዋቸዋለን። ስለዚህ ብዙ ጊዜ እንደውም አንፐብሊሽድ የሆኑት ናቸው እንደዚህ ፕሪቫላንስ ዳታ ምናምን ይዘው የሚገኙት እነዛ ናቸው ማለት ነው። ትክክለኛው እንትን ምድር ላይ ያሉት ይዘው ግን ላይታተሙ ይችላሉ። እንግዲህ ለማሳተም ብዙ ነገሮችን ይጠይቃል፣ ስኪል ይጠይቃል፣ ራይቲንግ ስኪል እንግሊዝኛ ይጠይቃል ምናምን። ና ሰውየው ሰርቶ ግን ላሳተመው ይችላል፣ ግን ያ ማለት ፔፐሩ ሎ ኳሊቲ ነው ማለት ላይሆን ይችላል። ሌላው ኤክስፕሊሲት ኤንድ ጀስቲፋይድ ክራይቴሪያ ፎር ኢንክሉዥን ኤንድ ኤክስክሉዥን ክራይቴሪያ ኦፍ ኤኒ ስተዲ ነው። እንግዲህ ምንድን ነው ኤክስፕሊሲት፣ ግልጽ የሆነ ፕሪስፔሲፋይድ የሆነ ክራይቴሪያ አለ ኢንክሉዥን ና ኤክስክሉዥን ክራይቴሪያ ማለት ነው። ስለዚህ ቀድመን ነው እንግዲህ ቀድመን ሪሰርቹን አናላይዝ ማድረግ ፔፐር ከመውረዳችን በፊት
ከዚህ እድሜ በላይ ያስወግዳለሁ፣ እንዲህ አይነት ሰዎችን አስወግዳለሁ፣ እንደዚህ አይነት ሰዎችን አስገባለሁ ብለን ቀድመ ነው ኤክስፔሪንስ ፋይ የምናደርገው ማለት ነው። አለዛ ግን ለምሳሌ በኋላ ላይ ኤክስፔሪንስ ፋይ የምናደርግ ከሆነ ፔፐሮችን አወረድነ፣ ከዛ በኋላ የምንወስን ከሆነ ለምሳሌ ኤክስክሉድ የነበረ ኢንክሉድ ብናደርግ ሰርች ላይ ሰርችንጉ ላይ ስላልተካተተ የሆነ ፔፐር ሚስ ልናደርግ እንችላለን ማለት ነው። ፕሪ ስፔሲፋይድ ከሆነ ግን በዛች ባወጣሁ ኢንክሉዥን ና ኤክስክሉዥን ክራይቴሪያ ነው። 40 ዓመት በላይ ሰዎችን አላካትም ካልክ እስከ 40 ዓመት ባሉዎችን ነው ሰርች የምታደርገው ማለት ነው። ግን በኋላ ላይ እንትን ብትል ግን እንትን ቢያዝ ብልቶ እንችላለን። ሌላው ክሊር ፕሬዘንቴሽን ኦፍ ካራክተሪስቲክስ ኦፍ ኢች ስተዲ ኢንክሉድድ ኤንድ አናላይዝ ኦፍ ሜቶዶሎጂካል ኳሊቲ ነው። እንግዲህ ሜቶዶሎጂ ኳሊቲ እያንዳንዱ ሪሰርች እያንዳንዱ ስተዲ ኳሊቲ ያለው የለው የሚለውን ይታይበታል። እንደገና እያንዳንዱ ስተዲ ካራክተሪስቲኩ ምንድን ነው የሚለውን ይታያል ማለት ነው። የስተዲ ምን አይነት ስተዲ ነው የሚለውን ሪዛልት ላይ ኤክስፕረስ ይደረጋል። ኳሊቲ ለምሳሌ ከየትኛው ኳሊቲ ላይ ያካተትክ የሚለውን ይታያል። ሌላው ኮምፕሬሄንሲቭ ሊስት ኦፍ ኦል ስተዲስ ኤክስክሉድድ ኤንድ ጀስቲፊኬሽን ፎር ኤክስክሉዥን እንግዲህ ያካተትካቸውን ትገልጻለ፣ ያስወገድካቸውን ደግሞ ሪዝናቸውን ትገልጻለ ማለት ነው። ለምሳሌ እንደዚህ ለምሳሌ 200 ምናምን ሪሰርች ከኦብጀክት የውጭ ስለሆነ አስወገድኳቸው፣ 50 ምናምን ሪሰርቾች በኤክስክሉዥን ክራይቴሪያ ስለማሟሉ አስወገድኳቸው፣ 500 ምናምን ስተዲ ዱፕሊኬት ስለሆነ አስወገድኳቸው። እንደገና ለምሳሌ 4 ስተዲዎች ደግሞ ሎው ኳሊቲ 50% ተርስ ለመጣ ወይም እንደምትጠቀሙበት ለምሳሌ እንደምትጠቀሙበት ኳሊቲ ሜዥርመንት ጆአና ብሪንክስ ኢንስቲትዩት ኳሊቲ ኢቫሉዌሽን ሜተድ ነው የምትጠቀመው ወይስ ሌላ ነው የምትጠቀመው የሚለውን እንደ ኢቫሉዌሽን ይለያል። ስለዚህ ከ50% ሊሆን ይችላል፣ ከሆነ ፐርሰንት በታች መጥቷል፣ ስለዚህ ሎው ኳሊቲ ነው፣ በኳሊቲ ምክንያት አስወገድኳቸው ተብሎ ለእያንዳንዱ የተወገዱትን ሪዝን ይገለጻል ማለት ነው። ክሊር አናላይስ ኦፍ ሪዛልትስ ኦፍ ዘ ኤሊጂብል ስተዲስ አሁንም ኢሊጂብል ስተዲስ መጨረሻ ላይ 20 ስተዲዎችን ብናካት ለነዛ አሪፍ ገለጻ ወይም አናላይስ ይሰራላቸዋል ማለት ነው። ስታቲስቲካል አናላይስ ኦፍ ዴታ ካለው ሜታ አናላይስ ነው ማለት ነው እንሰራለን ማለት ነው። ለዛ ኳሊቲቲቪሊ ልንሰራው እንችላለን ማለት ነው። ሲስተማቲክ ሪቪው ይሆናል ማለት ነው። ስትራክቸርድ ሪፖርት ኦፍ ዘ ሪቪው ክሊርሊ ስቴቲንግ ዘ ኤምስ ዲስክራይቢንግ ዘ ሜተድስ ማቴሪያልስ ኤንድ ሪፖርቲንግ ዘ ሪዛልትስ። ሶ እንግዲህ ፊውቸሩ አለ እዚህ ጋር ሲስተማቲክ እና ትራዲሽናል ሪቪው ወይም ናሬቲቭ ሪቪው ስናይ ኮስችን ኦፍን ፎከስድ ክሊኒካል ኮስችን ነው። ሲስተማቲክ ሪቪው ናሬቲቭ ሪቪው ኦፍን ብሮድ ኢን ስኮፕ ነው። ሶርስስ ኤንድ ሰርች ስናይ ኮምፕሬንሲቭ ሶርስስ ኤንድ ኤክስፕሊሲት ሰርች ስትራቴጂ ይጠቀማል። ኮምፕሬንሲቭ ሶርስ ስንል ኦል ሶርስ ነው የምጠቀመው፣ ዳታቤዞች እንጠቀማለን፣ እንደገና ይሄ ጉግል እና ጉግል ስኮላር እናያለን። እነዚህ አንፐብሊሽድ ለማየት ፐብሊሽድ በዳታቤዝ ምናምን ስንሄድ ደግሞ ፐብሊሽድ የሆኑት ናቸው። ጉግል እና ጉግል ስኮላር ሌላም አሉ። እነሱን ስናይ ደግሞ አንፐብሊሽድ የሆኑ ግሬይ ሊትሬቸሮችን ያካታና ኮምፕሬንሲቭ የሆነ ሰርች ነው የምናካሄደው። ሁሉንም ቦታ እናያለን ማለት ነው። ያኛው ኖት ዩዥዋሊ ስፔሲፋይድ ፖቴንሻሊ ቢያዝድ ሊሆን ይችላል። ያ ለምሳሌ ዲስከሽን ወይም ሪቪው ስትሰራ ለአንተ ሀሳብ የሚደግፍህን ነው የምትፈልገው። ብዙ ሪሰርች ሊቀር ይችላል ማለት ነው። ማትፈልገው ይቀራል ማለት ነው። ያንተን ሀሳብ ማይደግፍ ሊቀር ይችላል ማለት ነው። ሴሌክሽን ክራይቴሪዮን ቤዝድ ሴሌክሽን ነው። ዩኒፎርሚቲ አፕሌድ ነው። ስለዚህ በክራይቴሪያ ነው ሴሌክት የምታደርገው ማለት ነው። የሆነ ሪሰርቾችን ሴሌክት ስታደርግ በኢንክሉዥን ክራይቴሪያ ይህን ያሟላን ትመርጣለህ፣ ያላሟላውን ትተዋለህ። ስለዚህ ዩኒፎርም ነው ማለት ነው። ይሄኛው ግን ናሬቲቭ ሪቪው ኖት ዩዥዋሊ ስፔሲፋይድ ፖቴንሻሊ ቢያዝድ ሊሆን ይችላል ማለት ነው። ሌላው አፕሬዛል ነው። ሪጎሪየስ ክሪቲካል አፕሬዛል ነው። ቫሪያብል ነው። ይሄ በደንብ ነው ኤቫሉዌት የሚደረገው። ፖይንት እየተሰጠ ለእያንዳንዱ ሪሰርች ፖይንት እየተሰጠ ኳሊቲው ኤቫሉዌት ይደረጋል። ስለዚህ ከዚህ ፖይንት በላይ 50% በላይ ያሉ ይለፉ ልንችላል። እዚኛው ግን ምንም ስፔሲፋይድ የሆነ ነገር የለም ናሬቲቭ ላይ። ሰንተሲስ ኳሊቲቲቭ እንትና ሲስተማቲክ ሪቪው ኢዘ ኳሊቲቲቭ ሰመሪ ነው። እንግዲህ ዛት ኢንክሉድስ ስታቲስቲካል ሰንተሲስ ሜታላይስ ሊያካት ይችላል ማለት። ስለዚህ ካካተተ ምን እንለዋለን? ሲስተማቲክ ሪቪው ሜታላይስ እንለዋለን ማለት ነው። አለዛ ኳሊቲቲቭ ብቻ ሊሆን ይችላል ማለት ነው። ይህኛው ግን ኦፍን ኳሊቲቲቭ ነው ማለት ነው። እና ሰመር ማድረግ ኦፍን ኳሊቲቲቭ ነው። መጨረሻ ላይ ሀሳቡ መግለጽ ብቻ ነው ማለት ነው። ኢንፍረንስ ዩዥዋሊ ኤቪደንስ ቤዝድ ነው። ይሄኛው ሳምታይምስ ኤቪደንስ ቤዝድ ሊሆን ይችላል፣ ግን ቢያዝድ ነው ማለት ነው። ስለዚህ ሜታ አናላይሲስ እና ሲስተማቲክ ሪቪው ስንል ዘሆል እንግዲህ ፔፐሩን
አንዲት አተመርሰሽ ቅድም እንዳልኳችሁ ብታዩ ዘ ሆል ፔፐሩ ማግኒቲዩዱ የሚያመዝነው ሲስተማቲክሊ ላይ ነው ማለት ነው። ያቺ ፑልድ የሆነችው ሜተድ ላይም ስለ ፑልድ ስለ ራንደም ኢፌክት ሞዴል ፊክስድ ኢፌክት ሞዴል ሰብ ግሩፕ አናላይሲስ ሴንሲቲቪቲ አናላይሲስ ምናምን የሚያወራው እና ናት የሚሆነው ሜተድ ላይ እንትን ላይ ደግሞ ሪዛልት ላይ ደግሞ ያቺ ፑልድ የሆነው ስለ ሰመሪ አቨሬጅ ኢፌክት የሚያወራው ፓርት ነው ማለት ነው። እና ሜታ አናላይሱ ያንሳል ማለት ነው። ስለዚህ ኢንዲቪዥዋል ፔሽንት ዳታ ነው ፑልድ የምናደርገው እዚህ ስኬዝ ሜታ አናላይስ ጊዜ ማለት ነው። ሌላው ሊትሬቸር ሪቪው እንግዲህ ስናይ ብዙ ታይፖች አሉ። የመጀመሪያው እንግዲህ ክሪቲካል ሊትሬቸር ሪቪው የምንለው ነው። ይሄ ጎዝ ቢዮንድ ሲምፕሊ ዲስክራይቢንግ ዘ አርቲክልስ አይደንቲፋይድ ቦዝ አናላይዝም ኤንድ ሲክስ ቱ ክሪቲካል ኢቫሉዌት ዜር ኳሊቲ ነው። ይሄ እንግዲህ ክሪቲካል ሊትሬቸር የምንለው ዝም ብሎ የተገኘውን ዲስክራይብ ከማድረግ ብቻ ሳይሆን ከዛም አልፎ ክሪቲካል ኢቫሉዌት ማድረግና ኳሊቲያቸውን የማየት ሂደት ነው። ክሪቲካል ሊትሬቸር ሪቪው የምትለው ወይም ክሪቲካል አፕሬዛ የምንለው ይሄ ነው ማለት ነው። ብዙ ጊዜ የሆነን ፔፐር የምናይበት ሂደት ነው ማለት ነው ይሄው። እና የክሪቲካል ሊትሬቸር ሪቪው እንለዋለን። ሁለተኛው ታይፕ ምንድን ነው? ስቴት ኦፍ ዘ አርት ሪቪው የምንለው ነው። የስቴት ኦፍ ዘ አርት ሪቪው ደግሞ ቱ ቢ ሊሚትድ ቱ ሞር ከረንት ማተርስ ነው። የኛው ደግሞ ስቴት ኦፍ ዘ አርት ሪቪው የምንለው ብዙ ጊዜ ሪቪው የምንሰራው ሪሴንት የሆኑ የቅርብ ጊዜ ስተዲዎችን ምን ይላሉ የሚለውን ነገር ሰማራይዝ ለማድረግ የምንጠቀመው ሪቪው ስቴት ኦፍ ዘ አርት ሪቪው በመባል ይታወቃል ማለት ነው። ስለዚህ ሞር ከረንት ኢሹ ሞር ከረንት ማተሮችን ኮምባይንድ የምናደርግ ከሆነ ስቴት ኦፍ ዘ አርት ሪቪው ይባላል። አን ኤግዛምፕል እንግዲህ የፐብሊሽድ የሆነ ነው ማለት ነው። የስቴት ኦፍ ዘ አርት ሪቪው ፐብሊሽድ የሆነ ነው። ስለዚህ ካርዲያክ ሪጀነሬሽን ኤንድ ሪሞዴሊንግ ኦፍ ዘ ካርዲዮማዮሳይት ሳይቱ አርቲክቸር ነው የሚለው። ስለዚህ ይሄን ሙሉ ፔፐሩን ይሄን ሪሶርስ ወስዳችሁ ፔስት ታደርጉት ሙሉ ፔፐሩን አወርዳችሁ እንዴት ካረንት የሆነ ማተርን እንዴት ሪቪው ማድረግ እንደቻሉ ስቴፕ ማየት ይቻላል ማለት ነው። እንደው ስቴት ኦፍ ዘ አርት ሪቪው ሲባል አለን ወይ የሚል ካለ ያን ለማሳየት ያህል ነው። እንደዚህ ርዕሱንና አብስትራክቱን ስክሪንሾት አድርጌ ያመጣሁት ማለት ነው። እዚህ ስቴት ኦፍ ዘ አርት ሪቪው ነው። ሌላው እንግዲህ ይሄ ቶፒኩ ነው። ይሄ ደግሞ ሰማሪው ነው ማለት ነው። ስለዚህ አደልት ሆናል ሳል አንኤብል ቱ ሪጀነሬት ዘር ሄርትስ አፍተር ካርዲያክ ኢንጁሪ ላርጅሊ ዲዩ ቱ ኢንካፓሲቲ ካርዲዮማሳይት ቱ አንደርጎ ሴል ዲቪዥን ይላል። እና ይሄ ምንድን ነው ያው ሞርሊ ማየት ይቻላል ማለት ነው። ሌላው ይህም ስቴት ኦፍ ዘ አርት ሪቪው ነው። ፑር ኦልድ ፖርስ ዘ ቻሌንጅ ኦፍ ሜኪንግ ሜንቴኒንግ ኒውክሊየር ፖር ኮምፕሌክስ ኢን ኤጂንግ ይላል። ይህም ስቴት ኦፍ ዘ አርት ሪቪው ነው ማለት ነው። ሌላው ሶስተኛው understanding muscle regenerative decline with aging new approach to bring back usefulness to age stem cells ይላል። ይሄም state of the art review ነው ማለት ነው። ይሄ ያው ሰማሪው ነው። ማየዚህ ማምጥ ይችላልላችሁ ማውረድም ይችላልላችሁ። እንግዲህ ሌላው the third type of review is systematic rapid review። ይሄ ደግሞ systematic review ሳይሆን systematic rapid review carried out over severely limited time period። ይሄ ደግሞ ምንድነው ብዙ ጊዜ የሆነ ነገር ሪቪው ማድረግ ፈልገናል ግን በቂ ታይም የለን ሲሆን እና በፍጥነት የሆነ ፋይንዲንግ የሆነ አውትፑት ሲፈለግ በአጭር ጊዜ ውስጥ ፔፐሮችን ሪቪው ለማድረግ የምጠቀምበት ዘዴ ይሄ ሲስተማቲክ ራፒድ ሪቪው ሊባል ይችላል ማለት ነው። ለምሳሌ ኮቪድ ገብቶ በነበረበት ወቅት አሁን እንግዲህ አራትም አምስትም በሆነ ቦታ በሆነ ቻፕተር ላይ ወይም ቶፒክ ላይ አምስትም ስድስትም ሊሰሩ ይችላሉ እና በዛም ታይም ላይ ሰው ቢዚ ነው በስራ እና በዛች ትንሽ ፔፐሮች ላይ በጣም ሾርት ፔሪድ ኦፍ ቶሎ መረጃ ለህዝቡ ለመስጠት የሚሰራ ሪሰርች አሁን ሲስተማቲክ ራፒድ ሪቪው እንለዋለን። ይሄ ብዙ ጊዜ ካናዳ ዩኬ ላይ ካናዳ ላይ ቦታ ተሰጥቶት በገቨርንመንት ደረጃ የሚሰራ ነው ማለት ነው። እና የሆነ ፋይንዲንግ ጀነሬት ማድረግ ስትፈልጉ በፍጥነት ሰርቶ ተሎ ለማቅረብ የምንጠቀምበት ነው ማለት ነው። ስለዚህ ለምሳሌ ኤግዛምፕል ሲስተማቲክ ራፒድ ሪቪው ላይ ኤግዛምፕል ከፈለጋችሁ ሳይኮሎጂካል ኢምፓክት ኦፍ ኳራንታይን ኤንድ ሀው ቱ ሪዲዩስ ኢት ይላል። ስለዚህ ኳራንታይን ምንድን ነው? ሳይኮሎጂካል ኢምፓክት ሀው ቱ ሪዲዩስ ኢት ይሄ ራፒድ ሪቪው ኦፍ ኤቪደንስ ይላል። ራፒድ ሪቪው ይላል እና ይህም በራፒድ ሪቪው መልክ ነው የተሰራ። ስለዚህ ሳመሪውን ማየት ትችላላችሁ። የአብስትራክት ወይም ሳመሪ ነው ማለት ነው። ስለዚህ ነው ኤግዛምፕሉ። ሌላው እንግዲህ ስኮፒንግ ሪቪው ነው። አራተኛው ስኮፒንግ ሪቪው ነው ማለት ነው። ስኮፒንግ ሪቪው ደግሞ ብዙ ጊዜ ስኮፒንግ ሪቪው እስከ ሲስተማቲክ ሪቪው ድረስ ያድጋል እና ፕሮቫይድ ፕሪሊሚነሪ አሰስመንት ኦፍ ላይክሊ ሊዘ ሳይዝ ኤንድ ስኮፕ ኦፍ አቫይሌብል
ሰርች ሊትሬቸርን ያሳያል ማለት ነው። ይሄ እንግዲህ ምንድነው? ለምሳሌ አሁን የሆነ በሽታ አዲስ እንደ ኮቪድ ተፈጠረ እንበልና እና የሆነ ተፈጠረና የሆነ አይዲያ መጣላችሁ። በዛ አይዲያ በቂ ፔፐር አለ ወይ? ሲስተማቲክ ሪቪው ለመስጠት በቂ ነገር አለ ወይ? ስኮፑስ ምን እስከምን ያህል ድረስ ነው የሚለውን ለማወቅ የሚደረግ ሪቪው ነው ስኮፒንግ ሪቪው የሚባለው ነው። ስለዚህ ስኮፒንግ ሪቪው ተሰርቶ በቂ ካሉ በቂ አሉ ይላል። ከስኮፒንግ ሪቪው ተነስተው ወደ ሲስተማቲክ ሪቪው እንሄዳለን ማለት ነው። ስለዚህ ሪል ያለ ወይ በቂ ሳይንስ ያለው ፔፐር በዚህ ርዕስ ዙሪያ በዚህ ሳይንስ ዙሪያ ለማለት የሚሰራ ሪሰርች ነው። ቅድመ አስመንት ፕሪሊሚነሪ የሚለው ሲስተማቲክ ሪቪው ለመስራት ያበቃል አያበቃ የሚለውን ለማወቅ ነው ማለት ነው። ዩዝድ ባይ ፖሊሲ ሜከርስ ሪሰርቸርስ ቱ ዲሳይድ ዌዘር ዘ ፉል ሲስተማቲክ ሪቪው ወርዝ ዋይል። ቅድም እንዳልኳቸው ሲስተማቲክ ሪቪው ብንሰራ አዋጭ ነው አላድል የሚለውን ነገር ቀድሞ አሰስ ለማድረግ ይጠቅማል ስኮፒንግ ሪቪው ማለት ነው። ሌላው ሪያሊስት ሪቪው ወይም ሪያሊስት ሲንተሲስ ነው። አር ሰርተንሊ ሲስተማቲክ በት ዘ አር ቬሪ ዲፈረንት ፍሮም ኮክሬን ታይፕ ኦፍ ሲስተማቲክ ሪቪው ዲዛይን ቱ ወርክ ዊዝ ኮምፕሌክስ ሶሻል ኢንተርቬንሽን የሚያካትት ነው ሪያሊስት ሪቪው ምንለው። ስኮፒንግን ስናይ እንግዲህ ስኮፒንግ ሪቪው ኤግዛምፕል ምንድን ነው? ዘ ዩዝ ኦፍ ፍሊፕድ ክላስሩም ኢን ሃየር ኤጁኬሽን ይላል። እስከዛ ስኮፒንግ ሪቪው ይላል። ስለዚህ አሁን በጣም በዚዎች ፔፐር አሪፍ ነች፣ አወዳቸው ብታያት ትጠቅማቸዋለች። ስኮፒንግ ሪቪውን በደንብ ክሊል ያስቀመጠች ነች ማለት ነው። በጣም አድቫንስድ ፓርት ኦፍ ስኮፒንግ ሪቪው ነው። ምክንያቱም ያው የታተመው ምንትን ላይ ነው ኤልሲቪር ላይ ነው እና ሀይ ኢምፓክት ፔፐር ነው። ስለዚህ ስኮፒንግ ሪቪው በዚህ መ ስለዚህ ዩዝ ፊሊፕድ ክላስሩም ኢን ሃየር ኤጁኬሽን። ስለዚህ ምን ያህል በዚህ ዙሪያ የተሰሩ ሪሰርቾች ካሉ ለሲስተማቲክ ሪቪው ሰውየው መዘጋጀት ይችላል እንደማለት ነው። ስለዚህ ሌላው ኖቬል ኮሮና ቫይረስ ኢንፌክሽን ኢን ሂውማንስ ስኮፒንግ ሪቪው ኤንድ ሜታናላይሲስ ሁሉ አካቷል ማለት ነው የሰው። ስለዚህ ሜቢ እንግዲህ መጀመሪያ ላይ ስኮፒንግ ሪቪው ብሎ ጀምሮ በቂ ፔፐር ስኖር እንግዲህ ወደ ሜታናላይሲስ አሳድጎትም ሊሆን ይችላል ና ሙሉ ፔፐሩን ብታዩት አንደርስታንድ ማለት ትችላላችሁ። ሌላው የመጨረሻው እንግዲህ አምበሬላ ሪቪው ነው። የመጨረሻው ማን ነው እንግዲህ እዚህ ቀጥሎ ሲስተማቲክ ሪቪው ና ሜታናላይሲስ አለን፣ ግን አምበሬላ ሪቪው አለ እንግዲህ የመጨረሻው ትልቁ ማለት ነው። ኮንሲደሪንግ ዘ ላርጅ ነምበርስ ኦፍ ሲስተማቲክ ሪቪውስ ኤንድ ሪሰርች ሴንተርስ ነው። ኮንዳክት ኦፍ አን አምበሬላ ሪቪው ኦፈርስ ፖሲቢሊቲ ኦፍ አድሬሲንግ ብሮድ ስኮፕ ኦፍ ኢሹስ ሪሌትድ ቱ ቶፒክ ኦፍ ኢንተረስት ነው። ባይ ዘ ወይ አምበሬላ ሪቪው በጣም ደስ የሚል ሪሰርች ነው። ምንድን ነው የሚደረገው? አሁንና ባይ ዘ ወይ አሁን ለምሳሌ አንድ ርዕስ ብንወስድ ብረስት ፊዲንግ ብንወስድ፣ በብረስት ፊዲንግ ዙሪያ 20 ፔፐር ቢኖር ለምሳሌ በአፍሪካ 20 ፔፐር ቢኖር ኤግዛምፕል ነው። 20 ፔፐር ቢኖር 20 ፔፐርን ወደ አንድ ነገር የማምጣት ሲስተማቲክ ሪቪው ነው ብለናል፣ ወይም ሜታናላይሲስ ነው ብለናል። አምብሬላ ሪቪው ደግሞ ለምሳሌ በብረስት ፊዲንግ ዙሪያ ለምሳሌ ኤዥያ ላይ አንድ ሲስተማቲክ ሪቪው ተሰርቶ ቢኖር፣ አፍሪካ ላይ አንድ ሲስተማቲክ ሪቪው ተሰርቶ ቢኖር፣ አውሮፓ ላይ 2 ተሰርቶ ቢኖር አጠቃላይ ስንት ኖረ? 4 ሲስተማቲክ ሪቪው ተሰርቷል ማለት ነው። እነዚህን 4 ሲስተማቲክ ሪቪው ደግሞ ወደ አንድ የማምጣት ሂደት ነው እንግዲህ አምብሬላ ሪቪው ማለት ነው፣ ወደ አንድ። ስለዚህ የሞር ኤቪደንስ ነው የሚሆነው ማለት ነው። ስለዚህ የአምብሬላ ሪቪው የምንለው ሁለትና ከሁለት በላይ የሆኑ ሲስተማቲክ ሪቪዎችን ወደ አንድ ማምጣት ሂደት ነው አምብሬላ የምንለው ማለት ነው። ኢትስ ሞር ኢምፖርታንት ማለት ነው። ስለዚህ በአጋጣሚ እንግዲህ በጤናው ዘርፍ አላገኘሁም እንደውም ሂውማን ሄልዝ ነው የሚል እና ይሄን ነው ያገኘው አምብሬላ ሪቪው። ስለዚህ ሆል ግሬን ኮንሰፕሽን ሌላ አለኝ አለኝ። ስለዚህ ሆል ግሬን ኮንሰፕሽን ኤንድ ሂውማን ሄልዝ ይላል አን አምብሬላ ሪቪው ኦፍ ኦብዘርቬሽናል ስተዲስ ይላል። ይሄ እንግዲህ አምብሬላ ሪቪው ነው ማለት ነው። ሌላው ይሄ አብስትራክቱ ነው። ሌላው እንግዲህ አን አምብሬላ ሪቪው ኦፍ ዘ ኤፌክት ኦፍ ዲያቤትስ ኦን ኢምፕላንት ፌለር ኤንድ ፕሪ ኢምፕላንት ዲዚዝ፣ ይሄ በጤና ዘርፍ በደንብ የተሰራ ነው። ይሄም አምብሬላ ሪቪው ነው ማለት ነው። ስለዚህ ይሄ ሌላ ሶስተኛ አምብሬላ ሪቪው ይሄ ባይዘው ያልታተመም አንደር ሪቪው ያለ ፔፐር ነው። ሜይ ቢ እስካሁን ታትሞ ሊሆን ይችላል ካወረድ ቆይ ይቻለሁ ና ኤፌክት ኦፍ ናቹራል ኤንቫይሮንመንት ኦን ሜንታል ሄልዝ ይላል። ይሄም አምብሬላ ሪቪው ነው። ሌላው ይሄም አልታተመም አንደር ሪቪው ነው፣ ፖስትድ ነው የሚለው ዩት ሪሰርች ስኩዌር ላይ። ስለዚህ ኢፌክቲቭነስ ኦፍ ግሉኮኮርቲኮይድ ኦን አኪዩት ሪስፓይራቶሪ ዲስትረስ ሲንድሮም ይላል። ስለዚህ ይህም አምብሬላ ሪቪው ነው ማለት ነው። ሌላው
እንግዲህ የመጨረሻው ታይፕ ወይም እኛ አሁን ዛሬ ላይ ልንማረው ያሰብነው ሪሰርች እንግዲህ ሲስተማቲክ ሪቪው ሜታናላይሲስ ነው። በዚህም በሲስተማቲክ ሪቪው እንድ ሜታናላይሲስ የተለያዩ ሪሰርቾች ለምሳሌ ኦዲስ ሬሽን ፑልድ ያረጉ ሚንን ፑልድ ያረጉ የተለያየ ፕሪቫላንስን ብቻ ፑልድ ያረጉ ኢንሲደንስን ብቻ ፑልድ ያረጉ ፔፐሮችን አሰባስቤላችኋለሁና ሲስተማቲክ ሪቪው ሜታናላይሲስ ነው። አንደኛው እንግዲህ ፕሪቫላንስ ኦፍ ስፓይና ቢፊዳ አመንግ ኒውቦርንስ ኢን አፍሪካ ይላል። ሲስተማቲክ ሪቪው ሜታናላይሲስ ይላል። ይሄ ፔፐር እንግዲህ ስፓይና ቢፊዳን ፕሪቫላንስ ብቻ ነው። ስለዚህ ኦብጀክቲቭ ቱ አይደንቲፋይ ፕሪቫላንስ ኦፍ ስፓይና ቢፊዳ ነው። ስለዚህ ፑልድ የምናደርጋቸው ፕሪቫላንስ ነው። አረባ ፔፐር ስለዚህ አርባ ፕሪቫላንስ በፕሪቫላንስ የተሰሩ ሪሰርቾች ቢኖሩ ያችን ብቻ ፑልድ ማድረግ ነው የሚሆነው። ስለዚህ ይሄ ሰመሪው ነው። እንግዲህ የተጠቀመው ራንደም ኢፌክት ሞዴል ነው የተጠቀመው ማለት ነው። ሌሎች ጋርብርትዝ ሞዴል እና ፎሬስት ፖሊ ተጠቅመዋል። ሄትሮጂኒቲውን ለማየት ሰብ ግሩፕ አናላይስ፣ ሴንሲቲቪቲ አናላይስ፣ ሜታ ሪግሬሽን አናላይስ፣ ሜታ ኮሞኒቲቭ አናላይስ በሙሉ ተጠቅመዋል። ፐብሊኬሽን ቢያያዙን ደግሞ ለማየት የገርስ ቴስት ኤንድ ቤክስ ቴስት ተጠቅመዋል ማለት ነው። እና መጨረሻ ላይ ፑልድ አድርጎ እንግዲህ 6,587,298 ህጻናትን ፕሪቫላንስ በአንድ ላይ ያ ማለት 27 የ27 ስተዲዎችን ወደ አንድ ፑልድ በማድረግ በአጠቃላይ 0.13% እንደሆነ አሳይቷል ማለት ነው። 0.01 የሚሉ አሉ፣ 0.02 2% የሚሉ አሉ። ያን ሁሉ ፑልድ ተደርጎ አጠቃላይ በአፍሪካ 0.13% ነው ወይም ደግሞ 1.3/1000 ነው ወይም 13/10,000 ነው ማለት ነው ፑልድ አድርገው ያመጡት። ስለዚህ እንደዚህ አይነት ነው። ኳሊቲውን ደግሞ አሰስ ለማድረግ ጆዋና ብሪንክስ ኢንስቲትዩት ነው የተጠቀሙት። ሰርች ሜተዳቸው ጉግል ስኮላር ሚድላይ ምናምን ነው። እና ይሄ ስተዲ አለ ማለት ነው ፕሪቫለንስ። ሁለተኛው እንግዲህ ቅድም ያሳያችሁ ፕሪቫለንስ ነው። አሁን ደግሞ አሶሲሽን ብትን ሰርክል ሲሪስ ስኪሚክ ስትሪክ ነው። ይህን ደግሞ ፑልድ ያደረገው በምንድን ነው? ኦዲስ ሬሾ ነው ማለት ነው። ኦዲስ ሬሾ ነው ማለት ነው። ስለዚህ ይህም እንግዲህ ትልልቅ ጆርናሎች ይሄ እንዳው የታተመ ነው። ይሄ ደግሞ ቢኤምሲ ኒውሮ ሳይንስ ታተመ ነው ማለት ነው። ስለዚህ ይሄ ደግሞ ምንድን ነው? ያው ሰርችንግ ሜተዶ እዚህ ጋር ተቀምጠዋል። አብስትራክሽን ዳታ አብስትራክሽን ሜተድ ተቀምጠዋል። ሄትሮጂኒቲው እንዴት ሰሉ እንዳደረገው እዚህ ጋር ተቀምጠዋል። ይሄኛው ግን ምንድን የተጠቀመጠ ፊክስድ ኢፌክት ሞዴል የተጠቀመጠ ቢኮዝ ሄትሮጂኒቲ ስለሌለው ፔፐሩ ፊክስድ ነው። የቅድሙ ግን ሄትሮጂኒቲ አመንግ ስተዲ ስላለ የተጠቀመው ራንደም ኢፌክት ሞዴል ነው። ይሄ ፊክስድ ነው። አያችሁት? ከፔፐር ፔፐር ይለያያል ማለት ነው። ስለዚህ መጨረሻ ላይ ፑልድ አድርጎ ስንት አመጣው? ኦዲስ ሬሽዮን 1.38 አለው 1.38 ነው ያደረገው ማለት ነው። ስለዚህ አሶሲሽን አለ ማለት ነው። ስለዚህ በዚህ መንገድ ነው የተሰራው። ሶስተኛው እንግዲህ በርዝ ፕሪቫላንስ ኦፍ ኒውራል ቱ ዲፌክት ኢንዱስትሪ ፋክተር ይላል። ይሄም እንግዲህ ይሄ ደግሞ ስንት ኦብጀክቲቭ የቅድሞቹ አንዳንድ ኦብጀክቲቭ ነው። አንደኛው አሶሲሽን ነው፣ አንደኛው ፕሪቫላንስ ነው። ይሄ ደግሞ በአንድ ጊዜ ሁለት ኦብጀክቲቭ ይዟል። አንደኛው በርዝ ፕሪቫላንስ ነው፣ ሁለተኛው ደግሞ አሶሽትድ ፋክተር ነው። ስለዚህ ይሄ ሰው ፕሪቫለንስንም ፑልድ ያደርጋል አሶሽን ፋክተርን ፑልድ ያደርጋል ማለት ነው። ይሄ በሙሉ ቅድም ደልኳችሁ ዘ ሴም ሜተድ ነው የተጠቀሙት። ታይም ትሬንድ አናላይስ፣ ሜታ ኮሚቲቭ አናላይስ፣ ሜታ ሪግሬሽን ሴንሲቲቪቲ ሰብ ግሩፕ አናላይሲስ እና ፐብሊኬሽን በያዙ ሰርችንግ ሜተድ በደንብ ክሊርሊ ያስቀምጠዋል። ይህም ብታዩት በደንብ አሪፍ ነው። ስለዚህ ይሄ በዚህ መንገድ ተቀምጧል። ሌላው ሌት ያለ ሪሰርች ይሄ ነው። አንቴሪየር ፎንታ አሁን እስካሁን ያየናቸው አይዘር ፕሪቫለንስ ነው ፖልድ የምናደርግ ወይም ኦዲስ ሬሽዮ ነው። ይሄን ግን ፑልድ የምናደርግ ሚንን ነው ማለት ነው። አንቴሪየር ፎንታኒል ሳይዝ አመንግ ተርኒ ቦርንስ ሲስተማቲክ ሪቪው ሜታናላይሲስ ይላል። ይሄ ደግሞ ምንድን ነው ፑልድ ያደረገው እዚህ ጋር እዚህ ቀጠለ። ይሄ ነው ፑልድ ያደረገው እዩት፣ ሚኑን ነው። ዌር ኢዝ ኢት ዘ ፑልድ ሚን ሳይዝ ኦፍ አንቴሪየር ፎንታኒል ሳይዝ ኢዝ 2.35 ይላል ማለት ነው። እና 2.08 ሪስፔክቲቭ ይላል። ስለዚህ ዘ ፑልድ ሚን ሳይዝ ኦፍ አንቴፎንታ ይሄ ነው። ዘ ፑልድ ሚን ሳይዝ ኦፍ አንቴፎንታ 2.8 በአለም ላይ 2.58 ነው ማለት ነው። የሚን አንቴፎንታ ሳይዝ ማለት ግን ፊት የነበረው ግን ብዙ ጊዜ አውሮፓ አካባቢ ያሉት 2.5 2 ምናምን ነው፣ ዝቅተኛ ነው። አፍሪካ ደግሞ 3.5 ነው። በጣም የተለየ ነበር። ግን ወደ አንድ ፑል ዳገን 2.58 ፑል ተደርጎ ወደ 2.8 መጣ ማለት ነው። ስለዚህ ይሄ ሌት የሚያደርገው አሁን ሶስት አይተናል፣ ኦዲስ ሬሾ አይተናል፣ አሶሴሽን አይተናል። ኦዲስ ሬሾ ሁለተኛው ፕሪቫለንስ ነው። ይሄ ሶስተኛው ሚን ነው ማለት ነው። ሚንን ፑልድ ማድረግ ይሄ ሜቶዱ በጣም ይለያል የዚህኛው ማለት ነው። ሌላው
በርዝ ፕሪቫለንስ፣ ይሄ ፕሪቫለንስ ብቻ ነው ፑል የተደረገ ማለት ነው። ይሄም ቢኤምጂ ላይ የታተመ ነው ማለት ነው። ሌላው ይሄ እንትን ላይ ፎሮንቲር ላይ የታተመ ነው ማለት ነው። ይሄኛው ቢኤምጂ ላይ ነው። እና ሌላው ፕሪቫለንስ ኦፍ አንሴፋሊ ኢን አፍሪካ፣ ይሄም እንትን ነው ፒኤችዲ ያደረገው ፕሪቫለንስን ብቻ ነው ፑል ሊያደርግ ነው ማለት ነው። ስለዚህ እንግዲህ ሲስተማቲክ ሪቪው አብዛኛዎቻችሁ ልትሰሩት የምችሉት ሪቪው ከእነዚህ ውጭ አይወጣም ማለት ነው። አብዛኛው አይዘር ፕሪቫለንስ ነው፣ ፕሪቫለንስና ኢንሲደንስ አንድ ነው። አይዘር ፕሪቫለንስ ወይ ኢንሲደንስ ነው የምታደርጉት፣ አይዘር ሚን ነው ፑል የምታደርጉት፣ አይዘር ደግሞ አሶሲሽን ነው። አሶሲሽን ደግሞ ኦድስ ሬሾ ሊሆን ይችላል፣ ሪሌቲቭ ሪስክ ሊሆን ይችላል። ዋቴቨር ዘቲዝ ሜተዱ አንድ ነው። ስለዚህ ከዚህ አይወጣም ማለት ነው። ስለዚህ በዚህ መሰረት እያንዳንዳቸው ሪሰርች ሜተድን ይጠቀምና እኛ ኤክሰርሳይዝ እናደርጋለን ማለት ነው። ስለዚህ ሲስተማቲክ ሪቪው ኤሙን ስናይ ኤም ሶ ሲስተማቲክ ሪቪው አንከበር ዘ ኢንተርናሽናል ኤቪደንስ ነው፣ ዓለም ላይ ያለውን ኤቪደንስ። አሁን ለምሳሌ ሚን አንቴሪየር ፎንታኔል ሳይዝ ቅድም ያልነው በሀገር ደረጃ ብቻ ነው የነበረ። አንድ ሁለት ይላል፣ አንድ ሁለት ነጥብ አምስት ይላል፣ አንዱ አራት ይላል ነው። ይሄ ግን በኢንተርናሽናል ደረጃ ፑልድ ተደረገ ማለት ነው። ኮንፋየርም ከረንት ፕራክቲስ አሁን ያለው ፕራክቲስን ያሳያል። አድሬስ ኤኒ ቫሪሽን ካለ ያሳያል። አይደንቲፋይ ኤሪያስ ፎር ፊውቸር ሪሰርች ባይ ዘ ወይ ሜታን ላይ ሰርተን ድክመት አለ የለም የሚለው የሪሰርች እጥረት አለ የለም የሚለውን ለማወቅ እንችላለን ማለት ነው። ኢንቨስቲጌት ኮንፍሊክቲንግ ሪዛልትስ ይሄ ቅድም ያለው ፕሮዲውስ ስቴትመንት ቱ ጋይድ ዲሲሽን ሜኪንግ እነዚህ ነገሮች ኤም አለው ማለት ነው። ሌላው ኤቪደንሱን ስናይ ሄራርኪ ኦፍ ኤቪደንስ መጀመሪያ ኤዲቶሪያልስ ኤዲቶሪያል ዲሲሽን ኤክስፐርት ኦፒኒየን ምናምን አሉ። ከዛ ኬስ ሬስ ማን መጀመሪያ ኬስ ሪፖርት፣ ከዛ ኬስ ሬስ አለ፣ ከዛ ክሮስ ሴክሽናል አለ፣ ከዛ በዋናን ስቴፕ ስነድ እዚህ ጋር ኤዲቶሪያል ኤክስፐርት ኦፒኒየን አለ፣ ከዛ ኬዝ ሪፖርት ኬስ ሬስ፣ ከዛ ኢኮሎጂካል ስተዲ አለ፣ ከዛ ክሮስ ሴክሽናል፣ ከዛ ኬዝ ኮንትሮል ስተዲ፣ ከዛ ሪትሮስፔክቲቭ ኮርት ስተዲ፣ ከዛ ፕሮስፔክቲቭ ኮርት ስተዲ፣ ከዛ ራንደማይዝ ኮንትሮል ትሪያል ወይም ኤክስፐሪመንታል ስተዲ፣ ፋይናሊ ሲስተማቲክ ሪቪው ዘ ቤስት ኤቪደንስ ኢዝ ፋውንድ ዜር። ሌላው ዌብሳይት ነው እንግዲህ። ሲስተማቲክ ሪቪው ፔፐሮችን ለማግኘት የምጠቀማቸው ዌብሳይቶች ኮክሬን ላይብራሪ፣ ይህም ዌብሳይት መጠቀም ይቻላል። ጆዋና ብሪንግስ ኢንስቲትዩት የሚባለው ይሄ አሁን ኮክሬን የሚለው በሜዲካል ሰዎች የተቋቋመ ነው። ጆና ብሪንግስ ኢንስቲትዩት ደግሞ በነርሲንግ ሰዎች ላይ የተቋቋመ ባለሙያዎች ላይ የተቋቋመ ነው ማለት ነው። ይሄ ዌብሳይቱ ይሄ ነው። በጣም እያደገ ያለ ላይብራሪ ነው ይሄ ጆና ብሪንግስ ኢንስቲትዩት የሚባለው። ሌላው ካምቤል ኮላቦሬሽን አለ ይሄ። ሌላው ሴንተር ፎር ኤቪደንስ ቤዝድ ሜዲሲን ይሄን ዌብሳይት መጠቀም ይቻላል። ኤንኤችኤስ ሴንተር ፎር ሪቪውስ ኤንድ ዲሴሚኔሽን ይሄን መጠቀም ይቻላል። ባንዶሊየር ይሄን መጠቀም ይቻላል። ፐብሜድ ክሊኒካል ኩሪስ ይሄን መጠቀም ይቻላል። ዌብሳይቶችን ማለት ነው። ሌላው ስኮፕ ኦፍ ሲስተማቲክ ሪቪው ኤንድ ሜታ አናላይሲስ እንግዲህ ዚ አር ኢሴንሻል ቱልስ ፎር ሄልዝ ኬር ወርከርስ ሪሰርቸርስ ኮንሱመርስ ፖሊሲ ሜከርስ ሁ ዋንት ቱ ኪፕ አፕ ዊዝ ኤቪደንስ ዛት ኢስ አኩሙሌቲንግ ኢን ዜር ፊልድ። ሲስተማቲክ ሪቪው አለው ፎር ሞር ኦብጀክቲቭ አፕሬዛል ኦፍ ኤቪደንስ ዛን ትራዲሽናል ናሬቲቭ ሪቪው። ዚስ ኢዝ ሜይ ኮንትሪቢዩት ቱ ሪዞልቭ አንሰርተንቲ ወይን ኦሪጂናል ሪሰርች ሪቪውስ ኤዲቶሪያልስ ዲስአግሪ ነው። ሜታ አናላይሲስ ኢፍ አፕሮፕሬት ዊል ኢንሄንስ ፕሪሲዥን ኤስቲሜት ኦፍ ትሪትመንት ፕሪሲሽን ኢንክሪዝ ያደርጋል። ሞር ሳም ፕሪሳይዙ ቅድም አይታችሁ ከሆነ ሰው በሶስት መቶ ምናምን ሪሰርች እየሰራ ያኛው ግን አንድ ሚሊየን ወይም ሶስት ሚሊየን ምናምን ነበረ ሳም ፕሪሳይዙ እና በሶስት መቶ ሰው መሰረት ና በሶስት ሚሊየን ሰው መሰረት ፕሪሲሽን እኩል አይደለም። ሌላው ሲስተማቲክ ሪቪው ሜይ ዲሞንስትሬት ላክ ኦፍ አዲኩዌት ኤቪደንስ ዘስ አይደንቲፋይ ኤሪያስ ዌር ፈርዘር ስተዲስ የት ላይ እንደሆነ ያሳያል ማለት ነው። ሲስተማቲክ ሊትሬቸር ሪቪውስ ፈንዳመንታል ሳይንቲፊክ አክቲቪቲ ኢትስ ራሽናሊስት ግራውንድ ፕራይመሪ ኢን ፌቨር ላርጅ ኳንቲቲስ ኦፍ ኢንፎርሜሽን መስት ቢ ሪዱስድ ኢንቱ ፕላቴብል ፒስ ፎር ኢንታይጄሽን ቫሪየስ ዲሲሽን ሜከርስ ኒድ ቱ ኢንቨስቲጌት ክሪቲካል ፒስ ኦፍ አቫይላብል ባዮሜዲካል ኢንፎርሜሽን አን ኤፊሽንት ሳይንቲፊክ ቴክኒክ ነው። ጀነራላይዚቢሊቲ አሪፍ ነው፣ ጀነራላይዝ ያደርጋል። ኮንሲስተንሲ ኤንድ ኮንሲስተንሲ ኦፍ ሪሌሽንሽፖችን መለየት ይችላል። ፓወር ፕሪሲሽን እንዲጨመር ያደርጋል። ለምሳሌ ሜታ አናላይሲስ አኩረንሲ አትሊስት አን ኢምፕሩቭድ ሪፍሌክሽን ኦፍ ሪያሊቲ እነዚህ ሁሉ ራሽናሊቲዎች ናቸው ማለት ነው። ስቴፕስ ኦፍ ሲስተማቲክ ሪቪው ሜታ አናላይሲስ ይሄ ቻፕተር ቱ ነው። ይሄ በጣም ሰፊ የሚባለው ፓርት ነው። ስለዚህ ሜን ስቴፕስ ኢን ኮንዳክቲንግ ሲስተማቲክ ሪቪው ሜታ አናላይሲስ እንግዲህ ስቴፖች እነዚህ ሁሉ እናያለን ማለት ፎርሙሌት ሪሰርች ኮስችን እንዴት ነው ሪሰርች ኮስችን ፎርም እናደርገው የሚለውን አንድ ራሱን ቻለ ሰብቶፒክ ነው። ሪቪው ፕሮቶኮል እንዴት እንጽፋለን እንዴት ሪጅስተር እናደርጋለን የሚለውን እናያለን ኔክስት ዊክ ማን ነው ኔክስት ቪዲዮ። ኢኒሻል ሰርች ስትራቴጂ እንዴት ነው ሰርች የምናደርገው ለብቻው ምናየው ይችላለን። አፕላይ ኢንክሉዥን ኤክስክሉዥን ክራይቴሪያ
ኳሊቲ አፕሬዛል ሪስክ ኦፍ ቢያዘስመንት ይሄ ደግሞ ኳሊቲውን ፔፐር እንዲከስስ እናደርጋለን ምን እንደሆነ እንዴት ዳታ ስታክ እናደርጋለን ፎርማቱ አናላይሲስ ፋይናሊ ራይቲንግ ማንስክሪፕት ስቴፖች ናቸው ማለት ነው ይሄን ቻፕተር 2 ላይ አመናዩ ይሆናል ስለዚህ ይሄን ቻፕተር 2 እነዚህን አብረን ለማየት ያው ሰብስክራይብ ማድረጋችሁን አትርሱ ታንክስ ፎር ዋቺንግ ዚስ ቪዲዮ ስለዚህ ቀጣይ ቪዲዮዎችን ለማግኘት እንዲደርሱና እኛም የተለያየ ቪዲዮዎችን አሁንም በአዝናቸው ቶፒኮች ላይ መስራት እንድንችል እኛም እንድንጠናከር ላይክ ሼር ሌላዎች ሰዎች እንዲደርሳቸው ላይክ ሼር ሰብስክራይብ እና ኮሜንት መጻፋችሁን አትርሱ አሁንም ሰብስክራይብ ያደርጉ ስላዳመጣችሁን ከልብ እናመሰግናለን በቀጣይ ቻፕተር እስከምንገናኝ ቸር ሰንብቱ።